زاريو كان دمو يجيلا شو يمت او تنجي كندا يسرا ادل لبزو شاشو مالتم لتمرتزك جيت لالا شوم لتمرتزك جيت لالي لا شوم شامر يمي هون ويب سايت لون يجيلا شو يمت او تنجي هم ويب سايت international انا officially ب كندا government يمي تاوك تكلنيا ويب سايت نو مالتنو اندي تادر غاشو سراو مملكتن دمشلو نانتن مي ملكتا شو سراو شدمو اندي تادر غاشو بك اللالو سرش تادر غاشو سي في اشو نابلاي مارجن دمشلو نو ماسا ياشو مالتنو سلام تيني ስትሊንግ ውድና የተከበራችሁ የዜዶ ቴክ ቻናል ቤተሰቦች በዚህ ቻናል ሁሌም አዳዲስ የሆኑ የቴክኖሎጂ መረጃዎችና የሥራ መረጃዎችን የምታገኙበት ወሳኝ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ መግባታችሁን አትርሱ። እንዲሁም የደውል ምልክቱን ስታበሩት በየለቱ የሚለቀቃቸው ጠቃሚ መረጃዎች በቀላሉ ይደርሳችኋል ማለት ነው። ይሄንን ቻናል ደግሞ ቤተሰብ ሆናችሁ የምትከታተሉ ላይክ በማድረግ ጀምሩ ማለት ነው። አሁን ቀጥታ ብዙ ወሬ ሳላበዛባችሁ ማርኒኛውም ኢንተርኔት የምትጠቀሙበትን ብራውዘር በመክፈት ማለት ነው ወደ እንደዚህ ዌብሳይት ተገባላችሁ ማለት ነው። ወደዚህ ዌብሳይት ለመግባት በጣም በቀላሉ ከዚህ ቪዲዮ ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ። በቀጥታ ሊንኩን ክሊክ በመታደርጉበት ሰዓት ወደዚህ ሳይት ያመጣችኋል ማለት ነው። ወይም ደግሞ እዚህ ጋር እንደምትመለከቱት workvantage.ca ብላችሁ በቀላሉ ሰርች ማድረግ ትችላላችሁ ከአድራሻችሁ ላይ ማለት ነው። ከአድራሽ ሳይቱ ላይ እንደምትመለከቱት እንግዲህ ወደ ዌብሳይቱ ማብራሪያ ሲገባ ኢንተርናሽናሊ በትክክል የሚሰራ የworkvantage ክለኛ ዌብሳይት ነው ማለት ነው። ያ ማለት ካናዳ ውስጥ ሆኖ የሚወጡ ስራዎችን በየለቱ አፕላይ ፖስት የሚደረግበት ምርጥ ዌብሳይት ነው። እንደምትመለከቱት ኦልሞስት ለ16 አመታት ያህል በዚህ የሥራ ልምድ የተካቡ ናቸው ማለት ነው። ስለዚህ ትክክለኛ ዌብሳይት መሆናቸው መርታ አረጋግጡበት። በጣም ብዙ ዌዎች አሉ። በተጨማሪ ስለዚህ ዌብሳይት እንግዲህ ኖርማሊ ኦንላይን ከመመልከት ውጪ ኮንታክት ማድረግ የምትፈልጉ ሰዎች ካላችሁ ደግሞ ወደታች ስትወርዱ ወደታች ወረድ ስትሉ እንግዲህ በጣም በብዙ መልኩ በኢሜይላቸው በስልክ ቁጥራቸው እንደምትመለከቱት እንግዲህ በጣም ብዙ ኦፕሽኖች አሉ ቀጥታ ኮንታክት መታደርጉባቸው ማለት ነው። በተለይ ደግሞ እንዲህ ጋር እንደምትመለከቱት እንግዲህ ወጣ ስትሉ እዚህ ጋር about us ላይ ስትመለከቱት ደግሞ ሜም about us የሚለውን ክሊክ ስትበመታደርጉበት ሰዓት ደግሞ ትክክለኛ ስለመሆኑ ይሄኛው ዌብሳይት ማለት ነው በጣም ብዙ ማብራሪያዎችንና ከዚህ በፊት የሰሩትን አንዳንድ ስራዎችና ሰክሰስ ያደረጉትን ነገሮች በሙሉ ያስቀምጡባቸው አንዳንድ መረጃዎች አሉ። እሱን ገብታችሁ መመልከት ትችላላችሁ ማለት ነው። እንደምትመለከቱት እንግዲህ አሁን ባክ ብዬ ወደ ሆም ፔጁ ከተመለስኩኝ በኋላ እንግዲህ ምን እንዴት ነው ስራውን ማመልከት የምንችለው ምንም አይነት ወጪ ሳናወጣ የሚለውን ነገር በግልጽ አሳያችኋለሁ ማለት ነው። እንግዲህ ከዛ በፊት ግን እንደምትመለከቱት እዚህ ስራ ላይ ከመመልከታችሁ በፊት እዚህ ዌብሳይት ላይ 10 የሚያስቀምጣቸው በጣም ቤዚክ የሆኑ ፖይንቶች አሉ። ማንኛውም በየትኛውም አይነት የስራ መስክ ስታመለከቱ የሚፈልጓቸው የነሱ ወይም የተቋሙ ወይም ዌብሳይቱ መስራቾች ማለት ነው የሚፈልጓቸው 10 ነጥቦች አሉ። እነዚህ 10 ነጥቦች በተቻለ መጠን በጣም ባጠረ ደቂቃ ውስጥ ለማስረዳት ሞክላለሁ። እንደምትመለከቱት የመጀመሪያው ሳይኒን ሰርቪስ አግሪመንት ይላቸዋል። በመጀመሪያ እንግዲህ ምንም አይነት ስራ ከመመልከታችሁ በፊት ሳይኒን ማለት ያው ሳይን አፕ ማድረግ አለባችሁ ወይም ሬጂስተር አድርጋችሁ መግባት ይኖርባችኋል ነው የሚለው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ወደ ሁለተኛው ስንን ደግሞ ኮንፈርም ካንዲዴት ዲሳይድ ፕሮፋይል ይላል ማለት ነው። ሙሉ ፕሮፋይላችሁን የሚገልጽ ሬዚዩም ወይም ደግሞ እናንተና ትነርችሁን የሚገልጽ ሬጂስተር ታደርጋላችሁ ማለት ነው። የእናንተን ዲዛይርድ ፕሮፋይል ማለት ፖርትፎሊዮ ወይም ደግሞ እንደ ሲቪ የተዘጋጃችሁ ነገር እሱ ማዘጋጀት እንደሚጠበቅባችሁ ነው የሚያገልጽላችሁ ማለት ነው። ኤልኤምአይኤም አፕሊኬሽንም ደግሞ እዚህ ጋር እንደምትመለከቱት እንግዲህ አንደኛና ሁለተኛውን መስፈርት ወይም ደግሞ ሬጂስተር አድርጋችሁ ከገባችሁ በኋላ ወደዚህ አፕሊኬሽን ቀጥሎ ሪዳይሬክት ያደርጋችኋል ማለት ነው። ሌላ ቪዲዮ ኢንተርቪው አለ በአራተኛ ላይ። እንግዲህ ብዙዎቻችሁ እንደ ስጋት የምታስቀምጡት ነገር አሁን እዚህ ጋር ሜቢ ሊኖር የሚችለው እንግሊዝኛ አንችልም፣ እንዴት ነው በቪዲዮ ኢንተርቪው የምንደረገው ምናምን ነው። ግን ጀስት እንደምታስቡት ሳይሆን በጣም ሲምፕል የሆኑ ጥያቄዎችን ነው የሚጠይቋችሁ። ያ ማለት ቀጥታ ኢንተርቪያችሁ ላይ ማይሜን ሲቪያችሁ ላይ ያስቀመጣችሁት ነገር ትክክለኛና ሌጋል ነው ወይ የሚለውን ነገር ኮንፈርሜሽን ለማግኘት የሚጠይቁት ጥያቄ ነው ማለት ነው። በአምስተኛ ደረጃ ደግሞ ሴንድ ጆብስ ኦፈር አክሴፕትድ ካንዲዴት ይላል ማለት ነው። የተለያዩ የስራ ኦፖርቹኒቲዎችን ኦልሬዲ አፕሩቭድ ከተደረጋችሁ እና አክሴፕትድ አክሴፕታንስ ካገኛችሁ በኋላ የተለያዩ የጆብ ኦፈሮችን ይመጣላችኋል ማለት ነው። በስድስተኛ ደረጃ ሃየርድ ካንዲዴት አርድድ ኢንት ኤልኤምአይ ቅድም እንግዲህ ሶስተኛው ላይ ያስቀመጥኩላችሁ ወደዚህኛው ኢንተርፌስ ቀጥሎ ያመጣችኋል ማለት ነው። የላይኛዎች የሁለተኛና የአንደኛውን ኮንዲሽን ካማላችሁ በኋላ ሰባተኛ ላይ ሃየርድ ካንዲዴት ስታርት ዘ ወርክ ፐርሚት ፕሮሰስ ይላችኋል ማለት ነው። ያ ማለት ደግሞ ማንኛውንም ካናዳ ውስጥ ገብታችሁ የስራ ፍቃድ የምታገኙበትን ሁኔታዎች ደግሞ በዚህ ዌብሳይት አማካኝነት አይሚን ታገኛላችሁ ማለት ነው። ሪሴፕሽን ኦፍ ወርከርስ ቪዛ አፕሩቫል ይላችኋል ማለት ነው። ኦርጋናይዝ ዘ ፍላይት
فلايت تو كندا ይላቸዋል ማለት ነው እንግዲህ በጣም ሲምፕል ነገር ናቸው እነዚህ ሁሉ ፕሮሰስ ታሟሉ እንግዲህ ለበረራ ዝግጅት ሆነላችሁ ዘ ኢንድ ኦፍ ዘ 10 ነምበር 10 ዘ ወርከር አራይቭ ኢን كندا ይላቸዋል ማለት ነው ስለዚህ ካናዳ ውስጥ ከመጣችሁ በኋላ ቀጥሎ ደግሞ ምን መተዳዩ ስራዎችን ለናንተ ማመቻቸት ስራዎች እንደሚሰሩላችሁ ነው እንግዲህ እነዚህ 10 ነጥቦች የሚያስቀምጡት እጅግ በጣም ባጠረ ባለመልኩና ፈጠነ ባለመልኩ ያነበብኩት ስለሆነ ነው እናንተ ደግሞ ሞር ኦፍ ቪዲዮ የተሰራጨ እንዳይሆን ብዬ ነው እንደዚህ የፈጠንኩ ያለሁት ዲቴሉን መረዳትና ማንበብ ትችላላችሁ ማለት ነው እንግዲህ በመቀጠል ወደ ዋናው ሐሳብ ስገባ እንግዲህ እንዴት አድርገን ስራዎችን ነው እንዴት አድርጋችሁ ነው ስራዎችን የምትመርጡት ምን አይነት ስራዎች ናቸው ለእናንተ የሚሆኑት እንዲሁም ደግሞ እንዴት አድርጋችሁ ነው አፕላይ ማድረግ የምትችሉት የሚለውን ነገር አሁን በግልጽ አስረዳችኋለሁ ማለት ነው እንግዲህ በመቀጠል እዚህ ጋር ከላይ ከተቀመጡት ዝርዝሮች ውስጥ በመጀመሪያ ጆብ ሲከር የሚለውን አንድ ጊዜ ክሊክ ታረጋላችሁ ማለት ነው ጆብ ሲከር የሚለውን ክሊክ ካደረጋችሁ በኋላ እንግዲህ ቀደም እንደነገርኳችሁ ነው ይሄ ኤጀንሲ ምንም አይነት ወጪ ሳታወጡ በቀላሉ ሙሉ ለሙሉ ወጪያችሁን ወደ እዛ የምትሄዱበትን ፕሮሰስ ተችላችሁ ነው እንግዲህ ኤጀንሲ የሚወስዳችሁ ማለት ነው ግን አፍተር ኦል ምንድነው ያው ከስራው በኋላ ከደሞዛችሁ ላይ ተወሰነ የሚቆረጡ አንዳንድ ነገሮች ሊኖሩ ይችላሉ እሱም ወደ በኋላ በደንብ አድርጌ አብራራላችኋለሁ አሁን ግን እንዴት አድርጋችሁ ስራውን ማመልከት እንደምትችሉ ስነግራችሁ እንግዲህ ሲክ የሚለውን ከነጋችሁ በኋላ ቀጥታ ወደ ቢዚ ፔጅ ነው ሪዳይሬክት የሚያደርጋችሁ እንደምትመለከቱት we are licensed international requirement agency with more than 15 years of experience ይላችኋል እንግዲህ ሌጋል ሆኖ መስራት ስራ ከጀመሩ እንግዲህ ኦልሞስት ከ15 አመት በላይ ቀደም ሆም ቤጃቸው ላይ 16 አመት ነው ያስቀመጡት እዚህ ጋር ደግሞ ኦልሞስት ከ15 አመት በላይ በዚህ ስራ ለምድ ላይ ተከነው እየሰሩ መሆኑን ነው የሚያሳየው ማለት ነው እንግዲህ ወደ ታች ዝቅ ስትሉ እንግዲህ በዋንኛነት እንግዲህ ቀደም በመግቢያም የነገርኳችሁ ትምርት ዝግጅት ላላችሁም የትምርት ዝግጅት ለሌላችሁም ሰዎች የሚጋብዙ የተለያዩ አይነት ስራዎችን እዚህ ጋር ታገኛላችሁ ማለት ነው እንደምትመለከቱት እንግዲህ ኦልሞስት ወደ 17 የሚሆኑ ስራዎች አሁን ወደዚህ ዌብሳይት በገባው በሰዓት ውስጥ ተለቀዋል ማለት ነው እንደ ሁኔታው አንዳንዴ የስራዎቹ ብዛት ይቀንሳሉ ይጨምራሉ 7 ሞር ወይም ደግሞ እዚህ ጋር ሞር ስትሉት ደግሞ ሌሎች የስራ አይነቶችም እዚህ ጋር በዝርዝር ያስቀምጥላችኋል ማለት ነው እንግዲህ ከነዚህ የስራ አይነቶች ውስጥ ለእናንተ የትኛው ነው የሚሆነው የሚለውን ነገር ለእናንተ ይተውልና ነገር ግን በመቀጠል አንድ የስራ አይነት ዘርፍ ላይ ምርጥና እንዴት አድርጋችሁ ሲቪያችሁንና ሌሎች መረጃዎችን የሚያስፈልጋችሁን መረጃዎች ማስገባት እንደምትችሉ አሳያችኋለሁ ማለት ነው እንደምትመለከቱት ማለት ነው እዚህ ጋር እንግዲህ ከተዘረዘሩላችሁ ስራዎች ውስጥ እንግዲህ አንዱን ተመርጣላችሁ ማለት ነው የተለያዩ አይነት ስራዎች አሉ ቀድም እንግዲህ እንደነገርኳችሁ ማለት ነው እዚህ ጋር ለምሳሌ በጉልበት ስራ መሰማራት የምትፈልጉ በኩክ በማድረግ ስራ መሰማራት የምትፈልጉ ሰዎች በሙሉ እዚህ ጋር ኩክ የሚለውን አይሚን የስራ ዘርፉን ከመረጣችሁ በኋላ እንግዲህ ከማመልከታችሁ በፊት እናንተ የሚጠበቅባችሁ የጆብ ዲስክሪፕሽን ከእናንተ የሚጠበቅባችሁ ሪኳየርመንቶችን እዚህ ጋር ያስቀምጥላችኋል ማለት ነው እንደምትመለከቱት እንግዲህ አሁን እዚህ ጋር ኤዱኬሽን ይላል ምንም አይነት ትምህርት ዝግጅት አይፈልጉም ወይም ደግሞ ዲግሪ ወይም ዲፕሎማ ወይም ሰርቲፊኬት የሚባለው ነገር እዚህ ጋር አያስፈልጉም እንግዲህ በመግቢያም እንደነገርኳችሁ አንዱ ይሄ ነው ማለት ነው ስለዚህ ኖት ሪኳየርድ ይላችኋል እንደምትመለከቱት ለትምህርት ኤክስፒሪያንስ ኢን አሴት ይላችኋል እንግዲህ በከዚህ በፊትም በሰራዋቸው ቪዲዮዎች እንደነገርኳችሁ አብዛኛው ካናዳ ውስጥ የሚሰሩ ስፔሻሊ ደግሞ የትምህርት ዝግጅት የማይጠይቁ ስራዎች ራሳቸው ስልጣናውን ሰጥተው ስለሆነ የሚያሰሩት ምንም አይነት ወደኋላ ሳታፈገፍጉ ይሄንን ስራ ማመልከት ይጠበቅባችኋል ማለት ነው እንግዲህ እንደምትመለከቱት እንግዲህ ለሳላሪያችሁንም ደሞዛችሁ ምን ያህል እንደሆነ ያስቀምጥላችኋል ከ60 እስከ 60 hour per week depending on flow of flow ይላላችኋል ማለት ነው ያ ማለት እናንተ እንደሰራችሁበት ከ30 እስከ 60 per hour $24 ይከፍላል ማለት ነው እጅግ በጣም ሳቢና አትራክቲቭ የሆነ ደሞዝ ነው እዚህ ጋር እንግዲህ ከደሞዛችሁ ውጪ ደግሞ ያሉ ቤኔፊቶች ወይም ጥቅማ ጥቅሞች በምናቀው ማለት ነው እዚህ ጋር ያስቀምጡላችኋል ማለት ነው just ቪዲዮን አሰልችላ ለማድረግ ያህል እንዳንተ እንድታነቡት መክራቸዋለሁ ማለት ነው ኢምፖርታንት ኢንፎርሜሽን ይላል እንግዲህ ይህንን ስራ ስታስቀምጡ ምን ምን ማሟላት የሚገባቸው ነገሮች እንዳሉ የተወሰነ ኖታይስ ያደርጋቸዋል ማለት ነው ስለዚህ ይህንን በትክክል መስራት እንደምትፈልጉ ራሳችሁን ካሳመናችሁ በኋላ በዚህ የስራ ዘርፍ ወደ ታች ዝቅ ስትሉ እንግዲህ አይም ኢንተረስትድ ወይም ደግሞ ፍላጎት አለኝ ብላችሁ እቺኛውን በተን ክሊክ በምታደርጉበት ሰዓት ወደዚህ ፔጅ ሪዳይሬክት ያደርጋቸዋል እንግዲህ እንደምትመለከቱት ይሄ እንግዲህ ዋናው ነገር ዶክመንታችሁን ወይም ደግሞ ሲቪያችሁን እና
ሬዚዩማችሁን አፕሎድ አድርጋችሁ የምትጭኑበትና ስለናንተ ኢንፎርሜሽን ሙሉ መረጃ የምታስገቡበት ፔጅ ያመጣላችኋል ማለት ነው። ለምሳሌ አፕሎድ ዩር ሬዚዩም ካላችሁ አንድ ጊዜ ሊንኳን ክሊክ ታደርጉና ያዘጋጃችሁትን ሲቪ ወይም ደግሞ ሬዚዩም በትክክል እዚህ ጋር ታስገባላችሁ። ለምሳሌ እዚህ ጋር እንደምትመለከቱት እኔ ሲቪ ያለኝ አንድ ጊዜ ሴሌክት አደረግና ኦፕን እንለዋለሁ ማለት ነው። እንደምትመለከቱት ልክ ይህንን ኦፕን ካልኩትኝ በኋላ ሎድ አድርጎ ምን ያደርግልኛል ማለት ነው፣ ሙሉ ስለ ራሴ ያዘጋጀሁትን ከቨር ሌተር፣ ሬዚዩም እና ሲቪ አፕሎድ አድርጎ ያስቀምጥልኛል። እንደምትመለከቱት ሬዚዩም ፓስድ ሰክሰስፉል ኬርፉል ሪቪውድ ኢንፎርሜሽን ቢፎር ሰሚቲንግ ዘ አፕሊኬሽን ይላቸዋል። ምናልባት እንግዲህ ሲቪያችሁን የምታስተካክሉበት ከሆነ ግን ሰሚት ከማድረጋችሁ በፊት ወደኋላ ስለማልመልሳችሁ በትክክል ደግማችሁ እዩት ነው የሚላችሁ ማለት ነው። ስለዚህ ሲቪያችሁ ላይ እርግጠኛ ከሆናችሁ በኋላ ይህንን አፕሎድ ታደርጋላችሁ። አሁን እኔ አፕሎድ ባደረግኩበት መልክ ማለት ነው። እንግዲህ ዋናው ደግሞ ቤዚክ ኢንፎርሜሽን ብሎ የሚጠይቃቸው ደግሞ እዚህ ጋር ስለ እናንተ አንዳንድ የሚጠይቃችሁ ጥያቄ ይኖራል። ለምሳሌ ፈርስት ኔም ይላል። ፈርስት ኔም ላይ ሚስተርስ ምናምን ተብሎ የምጠራ ስም ካላችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር ፈርስት ኔም ላይ ትክክለኛ የራሳችሁንና የአባታችሁን ስም አንዴ ነው እዚህ ጋር የምታስገቡት፣ እንደምትመለከቱት ማለት ነው። እዚህ ጋር አንዴ ነው የምታስገቡት። በነገራችን ላይ ሁሉንም በተቻለ መጠን ካፒታል ብታደርጉት የተሻለ ነው። አብዛኛው እንግዲህ ዲቪም ላይ ሁሉም ነገር ላይ አስተውላችሁ ከሆነ አብዛኛው ጊዜ ስሞች በካፒታል ሌተር ሲቀመጡ አዝ ስታንዳርድ ነው ይመስለኛል። እና እዚህ ጋር ደግሞ እንደምትመለከቱት ላስት ኔም የሚለው ላይ የአያታችሁን ስም ነው እዚህ ጋር የምታስገቡት ማለት ነው። እንደምትመለከቱት እኔ በማስገባው ልክ እናንተም ትክክለኛ መረጃችሁን እዚህ ጋር ታስገባላችሁ ማለት ነው። እንግዲህ እኔ በማስገባው ልክ ስላችሁ ግን እዚህ ጋር አንድ ነገር ሚስ ማድረግ የሌለባችሁ ሁሉም እኔ አሁን አንድ ሳምፕል ስራ መርጬ ነው እዚህ ጋር እያስገባሁ ያለሁት። እናንተ ግን የሚመጥናችሁ የተለያዩ አይነት ስራዎች ስላሉ ቅድም የነበረው ፔጅ ላይ በትክክል መምረጥ ይኖርባችኋል እንጂ የግድ እኔ ክሊክ ያደረግኩትን ሁሉ ክሊክ ማድረግ አለባችሁ እያልኳችሁ አይደለም። እንደምትመለከቱት እንግዲህ ስልክ ቁጥራችሁን በዚህ መልኩ በትክክል ታስገባላችሁ። ስልካችሁን ካስገባችሁ በኋላ እዚህ ጋር አዲሽናል ደግሞ ፎን ነምበር ወይም ደግሞ የቤት ውስጥ ቁጥር ስልክ ቁጥር ካላችሁ ያንንም እንደ መረጃ ታስገባላችሁ ማለት ነው። ሰከንደሪ ፎን ቅድም እንደነገርኳችሁ ነው። ከዛ በኋላ እዚህ ጋር እንደምትመለከቱት እንግዲህ ያላችሁበትን ሀገር እዚህ ጋር በትክክል ታስቀምጣላችሁ። ካነገ ካንትሪ ኦፍ ሬዚደንስ ይላችኋል ማለት ነው። ስለዚህ አገር ካስቀመጣችሁ በኋላ እዚህ ጋር ኤክስፒሪየንስ ዲቴልስ ይላችኋል። እንግዲህ ለምሳሌ ኦኩፔሽናል ታይትል ይላችኋል። እናንተ ያላችሁን ታይትል ከዚህ በፊት ሰርታችሁ የምታውቁበት ስራ ካለ፣ ቅድም እንግዲህ እንደነገርኳችሁ ምንም አይነት ኤክስፒሪየንስም ልምድም አይጠይቅም። ግን ኢፍ በመረጣችሁ ዘርፍ ላይ የኤኒ የሰራችሁበት ኦኩፔሽን ወይም ደግሞ መደብ ካለ እዛ ጋር ትገልጻላችሁ። ምን ካምፓኒ ስትሰሩ እንደነበረ እዚህ ጋር ታስቀምጣላችሁ። እዚህ ጋር ደግሞ እንደምትመለከቱት ካምፓኒ ሎኬሽን ወይም የሰራችሁ ቦታ የት ነበረ የሚባለውን ነገር እዚህ ጋር ስፔሲፊክ አድርጋችሁ ታስቀምጣላችሁ ማለት ነው። እንግዲህ ቪዲዮ አሰልቺ እንዳይሆን ነው ጋይስ እየፈጠንኩ ያለሁት። ወርክ ኤክስፒሪየንስ ይቀላችኋል። እንግዲህ ወርክ ኤክስፒሪየንስ ኤፍ ነው። እንግዲህ አሁን ይሄ ሁሉ የግዴታ አይደለም ጋይስ። ቅድም እንዳሳየዋችሁ እንግዲህ ሪኳየርመንቱ ላይ ኤክስፒሪየንስ ቢኖራችሁም ባይኖራችሁም ችግር የለውም ብሎ ነው ያስቀመጠው፣ ልክ እንደ ትምህርቱ ሁሉ ማለት ነው። ስለዚህ እዚህ ጋር ሰመሪ ካላችሁ ያ ማለት ከላይ ቅድም ያስቀመጣችሁትን የስራ ልምዳችሁን የተወሰነ መልኩ በጽሁፍ እዚች ጋር ሰመር ታደርጋላችሁ ማለት ነው። ወርክ ዲዩሬሽን ማለት ቅድም እንግዲህ የስራ ልምድ አለን ካላችሁ ከየትኛው ስንት ዓመተ ምህረት እስከ ስንት ዓመተ ምህረት በምኖር የሚለውን ነገር ስፔሲፊክ ታደርጋላችሁ ማለት ነው። ኤዱኬሽናል ዲቴይልስ ማለት እዚህ ጋር የት እንደተማራችሁ፣ በምን ዘርፍ እንደተማራችሁ ኤቭሪ ነገር እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ፋይናሊ እዚህ ጋር እንደምትመለከቱት የተማራችሁበትን መስሪያ ቤት የተማራችሁበትን ትምህርት ቤት ወይም ደግሞ ዩኒቨርሲቲ እዚህ ጋር ደግሞ በምን ዘርፍ እንደተማራችሁ ጭምር እዚህ ጋር ያስቀምጣላችሁ ማለት ነው። በዛ ተቋም ውስጥ ስትማሩ ያገኛችሁት ዲፕሎማ ነው ወይ ሰርተፍኬት ነው ወይም ደግሞ ዲግሪ ነው ወይ የሚለውን ነገር እዚህ ጋር ማስቀመጥ ግድ ይላችኋል ማለት ነው። ሌላው ያንን ዲፕሎማ ወይም ደግሞ ዲግሪ በምታገኙበት ሰዓት በምን ዓመተ ምህረት በምን ቀን የጨረሳችሁት የሚለውን ነገር እዚህ ጋር ታስቀምጣላችሁ ማለት ነው። እንግዲህ ፐርሰናል ኢንፎርሜሽን ዱ ሃቭ ኤ ቫሊድ ፓስፖርት ይላችኋል ማለት ነው። እዚህ ጋር አሁን ፓስፖርት አወጣችሁ ከሆነ ፓስፖርት አወጣናል፣ ኢን ፕሮሰስ ማለት ደግሞ በኢን ፕሮሰስ በሂደት ላይ ነኝ ማለት ነው። ቀርነ ጭራሹ ደግሞ ምንም ፓስፖርት ያልጀመራችሁ ሰዎች ደግሞ ኖ ብላችሁ እዚህ ጋር መምረጥ ትችላላችሁ ማለት ነው። እንደናንተ ሁኔታ የሚሞላ ነው ማለት ነው። ፓስፖርት ኤክስፓየር ዴት ያ ማለት እዚህ ጋር ፓስፖርት የስ አለኝ የሚል ሰው እዚህ ጋር ኤክስፓየር ዴት የሚያደርግበትን ቀን እዛው ፓስፖርቱ ላይ ስለተቀመጠለት ይህንን በስነ ስርዓት ያስቀምጣል ማለት ነው። ፋይናሊ እዚህ ጋር እንደምትመለከቱት እንግዲህ አታችመንት ኢንፎርሜሽን ይላቸዋል፣ ሬዚዩም ወይም ደግሞ ሲቪ ይላቸዋል ማለት ነው። እንደምትመለከቱት ልክ እንደ ቅድሙ ብሮውዝ ትሉና ሲቪያችሁን ያዘጋጃችሁትን ሲቪ እዚህ ጋር ታስቀምጣላችሁ ማለት ነው። ካፕቻ ይላቸዋል መጨረሻ ላይ
እቺን ካፕቻ ማለት እጅጅ ጋር የተቀመጠቻል E4N366 ምትሏን እዚች ጋር ተሞሉለታላችሁ ማለት ነው። በስተመጨረሻ የምታደርጉት ነገር ምንድነው? ሰሚት አፕሊኬሽን ምትላለች። አንድ ጊዜ ሰሚት አፕሊኬሽን የሚለውን ክሊክ ካደረጋችሁ በኋላ ቀጥሎ ምንም የሚጠበቅባችሁ ነገር የለም፣ ጨረሳችሁ ማለት ነው። ሙሉ ያስገባችሁትን መረጃ ሪቪው ካደረጋችሁ በኋላ በተለያየ መንገድ እንግዲህ ቅድም አስቀምጣችኋል፣ ስልክ ቁጥራችሁን አስቀምጣችኋል አንደኛ፣ ሁለተኛ በጣም ወሳኙ ብዙ ጊዜ ትልቅ ኦፖርቹኒቲ እናንተን ኮንታክት ሊያደርጉበት የሚችሉት በሰፊው በምታስቀምጡት ኢሜል አድራሻ ስለሆነ ያስገባችሁትን ኢሜል አድራሻ አንደኛ በትክክል አሁን ላይ እየተጠቀማችሁበት ስለመሆኑ እርግጠኛ ሁኑ። ሌላው ደግሞ ሁል ጊዜ ኢሜላችሁን ቼክ ማድረግ ይኖርባችኋል ማለት ነው። አት ዘ ኢንድ እንግዲህ ጋይስ ይህን ሁሉ መረጃ ካስገባችሁ በኋላ እዚህ ጋር ከታች ሰሚት አፕሊኬሽን የምትሏል አንድ ጊዜ ክሊክ ካደረጋችሁ በኋላ ሙሉ ለሙሉ ወደዚህ ኤጀንሲ ማለት ነው የእናንተ መረጃ ይላክላችኋል። ሪቪው ያደርጉታል ወይም ይመለከቱታል፣ ይገመግሙታል ማለት ነው። ከዛ በኋላ እንግዲህ እድሉ ከደረሳችሁ ይህንን ስራ በቀላሉ ያለምንም ወጪ መሄድ ትችላላችሁ፣ መስራት ትችላላችሁ ማለት ነው። ይመቻችሁ እንግዲህ ጋይስ። ለዛሬ የነበረኝ መረጃ ይህንን ይመስላል። በቀጣይም ደግሞ ለእናንተ ጠቃሚ ነው ብዬ ያሰብኩትኝን በመረጃ እስክመለስ ድረስ ይህንን ቪዲዮ ለብዙ ሰዎች እንዲደርስ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ይመቻችሁ። ባይ ባይ።